የደራው ጨዋታ የደራው ጨዋታ ወርሃ ግንቦት 1983 እርግጥ ነው በዚያን ጊዜና ወቅት ከዘመናት የትጥቅ ትግል በኋላ ከገጠራማና በረሃማ ቀጠናዎች ተነስቶ አዲስ አበባ ዳርቻ ብቅ ያለው የኢህአዴግ ሰራዊት እንጦጦ ተራራ ላይ አድፍጦ ድፍን መዲናይቱንና የአራት ኪሎን ቤተ መንግሥት በንስር አይኖቹ መቃኘቱን ይዟል። የሥርዓተ መንግሥቱ ህልውና ጀንበር የጠለቀበት ዕድሜው ያበቃበት ከቶንም ልጡ የተራሰ ጉድጓዱ የተማሰ ይሉት አይነት ደረጃ መድረሱ ከብዙዎች ህሊና የተሰወረ አልነበረም። ይህም ሁሉ ሆኖ ግን ግንቦት 13983 ዕለተ ማክሰኞ ከቀኑ 7 ሰዓት ላይ ካፒታሊስት ኢትዮጵያ ድምጽ ብሔራዊ አገልግሎት ከስቱዲዮ ዲ በቀጥታ የተሰራጨው ዜና የብዙዎች አድማጮችን ትንፋሽ የሰለበ ነበር። የአያሌ ኢትዮጵያውያን ህይወት መጥፋትና ከኑሮ መፈናቀል ያስከተለ ሁኔታ እንዲለወጥ በልዩ ልዩ መልክ ጥረት ሲደረግ ቆይቷል። ሆኖም ችግሩ አልተቃለለም። ይልቁንም ወደ ባሰ ደረጃ እየተሸጋገረ በመሄድ ላይ ይገኛል። ስለዚህ ደም መፋሰስ እንዲቆምና ሰላምም እንዲሰፍን በልዩ ልዩ ወገኖች የአገሪቱ ፕሬዝዳንት ከስልጣን መውረዳቸው እንደሚበጅ ታመነበት ስለሆነ ይህንኑ በማመዛዘን ፕሬዝዳንት መንግስቱ ኃይለ ማርያም በዛሬው ዕለት ከስልጣን ወርደው ከኢትዮጵያ ጪ ሄዳል። ፕሬዝዳንቱ ከስልጣን በመውረድ አገር ለቀው በመሄዳቸው የሪፑብሊኩ ምክትል ፕሬዝዳንት ሌፍተናንት ጀነራል ተስፋዬ ገብረኪዳን ተክተው ይሰራሉ። ይሄ ዜና ዘመነ ደርግ ማብቃቱና አኪሩ መሞቱ ግልጽና ጋሃድ ሆነላቸውን ወገኖች ጨምሮ ሁሉችንም ግራ ያጋባ ያስገረመና ያስደመመ አንዳንዶችንም ያስደነገጠና ብርክ ያስያዘ እንደው በደም ሳሳው ቅጽበታዊ ድንግርግርና ድንብርብር የፈጠረ የብዙዎችን የልብ ምት ያናረ እንደ መብረቅ የተወረወረ ዜና ነበረ። የአገሪቱ ፕሬዝዳንት ከስልጣን መውረዳቸው እንደሚበጅ ታመነበት ስለሆነ ይህንኑ በማመዛዘን ፕሬዝዳንት መንግስቱ ኃይለ ማርያም በዛሬው ዕለት ከስልጣን ወርደው ከኢትዮጵያ ውጪ ሄደዋል። አብዮታዊትና ታገር ወይም ሞት ከሚለው ዝነኛው መፈክራቸው ባሻገር አንድ ሰውና አንድ ጥይት እስኪቀረን ድረስ እንዋጋለን የሚለው መርህ ጠንካራ እምነትና አቋማቸው ከቶንም ክርና ማተባቸው መሆኑን አበክረው ሲናገሩ የኖሩት መንግስቱ ኃይለ ማርያም መጨረሻቸው በእንዲህ ያለ ሽሽት ይደመደማል ብሎ እንኳንስ ያሰበ እንኳንስ የጠረጠረ ያለመም አልነበረ። ይልቁንም ከ29 ቀናት በፊት መንግስቱ አንገታቸውን ደፉ ሞገሳቸውን ተገፈፉ ባስባለውና ሚያዝያ 14983 በተካሄደው የመጨረሻው የብሔራዊ ሸንጎ ጉባኤ ላይ የላስታው እንደራሴ አባ መላከ ብርሃን ፍጹም አጽንኦት ሰጥቶ ያሰሙት ዲስኩር ገና ከብዙዎች ልብና አምሮ ያልወጣ ግለትና ትኩሳቱ ያልበረደ መንግስቱ ራሳቸውን ያንገራበደ ሰሞነኛ አጀንዳ ሆሮ ነበር የሰነበተው። ምናልባት በእርሶ አስተዳደር ምናልባት በእኛ አስተዳደር የኢትዮጵያ ህዝብ የማያምንበት ሆኖ ከተገኘ ከኢትዮጵያ አንድነት በኋላ ተዋይተን እርሶም እንደ አንድ ኢትዮጵያዊ በወታደርነት ደረጃ ያድራሉ ወይም ደግሞ አገልግሎት ዘመነው ተቆጥሮ ጡረታን ጠብቀን እንወጣለን። ምንድነው የምንፈራው? ከሀገር አንድነት አይበልጥም እርሶ? ነገር ግን አሁን ሰዓት ላይ የኢትዮጵያን ህዝብ 50 ሚሊዮን ህዝብ በደም ባህር ባግደው ቆስቆሰው በርተው ኃላፊነት 18 አመት ሙሉ መርተው ሳያደላድሉ ሳያረጋጉ የኢትዮጵያን ህዝብ ለሳት ያደርገው በአሁኑ ሰዓት ውስጥ ላይ ከመሞት በስተቀር የቴድሮስን ጽዋ ከመጠጣት በስተቀር ሌላ እድል የለውም። ይሄንንም እንደማያበላሹ አምናለሁ። እዚቹ እንደሚሞቱ እንጂ እንደሌሎች መሪዎች በኢሮፕ ውስጥ ላይ ይፈጣሉ ብዬ እምነት የለኝም። እግዚአብሔር ምስክር ይሁን። ይህንን ህዝብ አጋርጠው ይሞታሉ አልልም። መንጌ ከሰው ወንበር ላይ ደርቀው እንደ ቋንጣ እንደሚቀሩ ለታሪክ እንደሚቀሩ አምንበታለሁ። ይህንን ባያደርጉ ግን ታሪክ ይፋረደዋል።
ትንቢት ይቀድሞ ለነገር ነው የሚል መጽሐፉ። አሁን ግንቦት 13 1983 ዕለተ ማክሰኞ ማለዳ የነበረው እንዳልነበረ ሆነ። መንግሥቱ ሀገር ጥሎ ነጎዶ በ1966 ዓመተ ምህረት ከሐረር 3ኛው ክፍለ ጦር እነ መንግስቱን በላንድ ሮቨር ጭነው የመጡትና የደርግ አባል ሆነው እዚሁ የቀሩት ወደ ኋላም ላይ የኮሎኔል መንግስቱ ታማኝና ሁነኛ አጃቢ ሆነው ያገለገሉት በቅጽል ስማቸው ጨፌ እየተባሉ የሚጠሩት ሌፍተናንት ኮሎኔል ደመቀ ባንጃው የመጨረሻ የሆነው የጀባ ስራቸውን ያጠናቀቁትና ከኮሎኔል መንግስቱ ጋር እስከወዲያኛው የተሰነባበቱት ግንቦት 13 1983 ምሽት ገደማ ላይ ናይሮቢ ኬንያ ጆሞ ኬንያታ አየር ማረፊያ ላይ ነበረ። አጃቢዎቹም ደነገጡ፣ እኔም ደነገጥኩ። የእነሱ ፍሩ አሉ በሙሉ እንትን ይሆን ነው እና ሰውየው እንደገና ደግሞ ከዛ ከአይሮፕላኑ ላይ ወርዶ ካርታ የለኝም ብሎ የሚልበት ጊዜ ደግሞ የባሰን የደነገጥ ነው። ምክንያቱም እኔ የዛኛው ባለሙያ ባለመሆኔ ካርታ የሌለው ሰው ግድግዳ ላይ ሊጋጭ ይችላል ጋራ ላይ እና የሚልም ፍራቻ ነበረ። እሳቸው ከፍተኛ ስብሰባ አለኝ የምቀርበት አይደለም እና በምንም አይነት ሂድ ብለው ሲያዙት ይሄ እንዲሁ ቁጭ እንዳለ ነው የቀረ ነው ላይ። እኔ ቤታቸው ሄድኩ ጊዜ ጠዋት በመኪና ሴትዮዋ ቤት ውስጥ አሉ። እሳቸውን ውጭ ነው ያገኘኋቸው። ውጭ ሰላም ብዬ ከዛ ወደ መኪና በሚሄድ ጊዜ ሴትዮዋ ቤት ውስጥ አሉ። አንዱም ያላስጠረጠረኝም ይሄ ከኋላ ይሄዳሉ የሚለውን በኋላ ነው የገጠመኝ አማርኛ እንጂ ሴትዮዋ ይሄዳሉ የሚለውንም አላውቅም። ሴትዮዋ እነኛ ቤት አሉ። እኔ እሳቸውን በር ላይ ሳገኝ እንግዲህ ያው ደርሰን ቁርስም አልበላንም ደርሰን የምንመለስ ነው እንዲሁን ይወጣል እና የዛ አይነት አስተሳሰብ ነበረኝ። የመሄዱ ጉዳይ እንዳውም ጭንቅላት ውስጥ የሌለው ሴትዮዋ ስላሉ ማክሰኞ ግንቦት 13 እኩለ ቀን ላይ የኮሎኔል መንግስቱን ሀገር ለቆ መውጣት በልዩ አክብሮትና ትህትና ሲለፍፍ የዋለው የኢትዮጵያ ሬዲዮ በማግስቱ የማለዳ ዜና ሰውየውን ዘረጠጣቸው። የኢሰፓ ማዕከላዊ ኮሚቴ ዋና ጸሐፊ፣ የሚኒስትሮች ምክር ቤት የበላይ ጠባቂ፣ የአቤታዊ ጦር ኃይሎች ጠቅላይ አዛዥ፣ የኢህድሪ ፕሬዝዳንት እየተባሉ ለዘመናት ሲጠሩ የኖሩትንና ባለ ብዙ ማዕረግ የነበሩትን መንግስቱ ያላንዳች ሎቲና ጉትቻ ሌጣውን አስቀራቸው። ፕሬዝዳንት መንግስቱ ኃይለ ማርያም የስራ ጉብኝት የሚያደርግ በመምሰል ወደ ዚምባብዌ መኮብለሉን አንድ የመንግስት ምክር ቤት ቃል አቀባይ ገለጸ። ይሄ ዜና በራሱ ሌላ አነጋጋሪና ወዛጋቢ አጀንዳ ሆኖ ብቅ አለ። ምንድን ነው ነገሩ? አስባለ ትናንት በከበሬታ ዛሬ በነቀፌታ፣ እንዴት ነው ነገሩ? ወዴት ነው ሚስጥሩ? ተባለ። መሬቱ ይቅለለውና በወቅቱ ዜናውን ያነበበው አንጋፋውና ድምፀ ሸጋው ጋዜጠኛ ዳሪዮስ ሞዲ አንቱታው ለምንና በምን ምክንያት በማን ትዕዛዝ ጭምር ወደ አንተ እንደ ተቀየረ እንዲህ ሲል አጫውቶ ነበረ። ዳሪዮስ፣ ይህን ዜና ስታነበው ወይም ገና ልክ እንዳየኸው እንደ ፍርሃት ፍርሃት አላለህም? እንደውም ትንሽ የሰፋ አድርጌ ብገልጽልህ፣ የመጀመሪያው የኩብለላ ሁለት ነው የተነበበው ታስታውስ እንደሆነ። አንዱ አንቱ አንዱ አንተ ተብሎ የተባለው አንተ በማግስቱ ነው እና አቶ አብዱል ሀፊዝ ሚኒስትራችን አብዱላፊዝ ዩሱፍ መጣ። ጌታቸውን ጠራው፣ ቢሮ ሄዱ፣ ተነጋገሩ።
ማለቂታቸው አይደ ማርያም ማለቂታቸው አይደ ማርያም ስለው የቀርባ ለቀይ ነበር እና ቆይ ከዚህ እንዳትሄድ ተባልኩ። እኔ ደግሞ ትንሽ ለመለወጣ ፈልጌ ነበር። እንዳትሄድ ተብላል ተባለ። ምንድነው ዜና ታነባለህ እንዴ? ዛሬ ተረኛ አይደለሁም አንተ የምታነበው ነው ተባለ። ከዛ ደግሞ መረደ በቀለ ምክትል ሚኒስትር የነበረው እሱም ነበረ። በል እንግዲህ እዚህ እንትን ባለ ምንድነው ተሰማዋለ በኋላ ምናምን አለኝ። አሁን ገባው ለካ ነገሩም ለጌታቸውም አልተነገረውም ላለቃይ ማለት ነው ለጌታቸው ኃይለ ማርያም። ግን ብቻ የሚነበብ ዜና አለ ነው የተባለው። ከዛ ስቱዲዮ ሰዓት ሲደርስ ገባው 6 ሰዓት ይዛው አው ዜና አየው። አብዱላ ፊዝ ሚኒስትሩ ፊቴ ቆሟል ያል ዜናውን ይዘገባል። ሪሄርስ ማድረግ ትፈልጋለህ ሳይው ትንሽ ነው ሾክ ያልኩት አንድ ደቂቃ ማስረጅ ነው እና አላ ሪሄርስ አላረከው አላረኩትም እና እንዳላ ነው እንዶ ለማረኩም ዝም ብለ ይዘው ገባ ይዘው ገባው። ግን ውስጥ ገብቼ ሳይው ኮብሉላል ጠፍቷል ለኢትዮጵያ ህዝብ ደህንነት ሲባል ከሀገር እንዲወጣ ተደርጓል ተሸኝቷል የሚል ነበር። ከዛ ነበርኩ አሁን እንግዲህ የምትፈልግበት ቤት ይችላል ተባልኩ። አልደነገጥኩም ምንም አልደነገጥኩም። እንደው ምን እንጃ እውነቱን ለማናገር ትልቅ ደስታ ነበር የተሰማኝ። ማስታውሰው ዜናውን አንብቤ ስጨርስ ዜና ክፍል ያሉ ልጆች የሰሙ ነበር አልሰሙም ነበሩ። አንተ የምታውቀው መሰለኝ ዜና ክፍል ወደ ፕሮግራም ሄጃ ላይ ትላልቅ መስኮቶች አሉ። በመስኮት ዘልዬ ገብቼ መንግስቱን ፎቶግራፍ ቀድጄ ትያለሁ። ልጆቹ ዱም ደንግጠው ምን ነካጠጥ ተመጣው ሆነ ያሉት። እና እንደዛ ነበረ። በማግስቱ ደግሞ ግንቦት 13 ነበር ያን ዜና ያነበብከው። ግንቦት 14 ላይ አንተ እያልክ ስታነብስ ምንም አይነት ስሜት አልተሰማም ምላስ አፈ ላይ? ምክንያቱም ለረጅም አመታት አንቱ እያልክ ነበር እና ያነበብከው መንግስቱ ኃይለ ማርያም ነው። ቀድሜ ገለጽኩልህ መሰለኝ ብዙ ትምህርት የሰጠኝ መንግስት ስለሆነ ደስታዬ ምንም ገደብ አልነበረውም። ኢንፋክት አንተ ያሰኘው ማን እንደሆነ አውቃለሁ። ምክትል ሚኒስትር የነበረው መረድ በቀለ ነው። በጣም ጎበዝ ሰው ነበረ። ምንድን ነው እርሶ እያል እንትን የምንለው ህዝቡን ለማረጋጋት እንደውም ሄዷል ብለን አንተ ብለን ብሎ እንትነበብ ያደረገው። ኮሎኔል መንግስቱ ወደ ሐራሬ ከነጎዱ በኋላ በእግራቸው የተተካው የሰባት ቀናት መንግስት የተስፋዮች መንግስት የሚል አሽሙራዊ ስያሜ ተበጅቶለት ነበረ። የዚህ አግቦ ዋንኛው ምክንያት ተስፋዬ ገብረ ኪዳን ተጠባባቂ ፕሬዝዳንት፣ ተስፋዬ ድንቃ ጠቅላይ ሚኒስትር፣ ተስፋዬ ወልደ ስላሴ የአገር ውስጥ ጉዳይ ሚኒስትር፣ ተስፋዬ ታደሰ የውጭ ጉዳይ ሚኒስትር ሆነው በመሾማቸው ነበረ የተስፋዮች መንግስት የተባለው። ኮሎኔል መንግስቱ ኃይለ ማርያም ከሀገር ከወጡ ከጥቂት ወራት በኋላ በገዛ ድምጻቸው አስቀርጸው ባሰራጩት ካሴት ላይ እኔ በፍጹም አልኮበለልኩም በነ ጀነራል ተስፋዬ አሻጥር ነው የተገፋሁት ሲሉ ተደምጠዋል። ቆዩ ቆዩና አሁን ከብዙ አመታት በኋላም ስላወጣታቸው እንደገና ተጠየቁ። ሲናገሩም የደገሙት ይህንኑ ነው። በመሰረቱ ለጉዞዬ ምክንያት የተደረገና ልባት የተደረገውና እውነትም የነበረው የብላቴን ጉዞ ነው። ብላቴን ልንሄድ ነው። ከዛም በኋላ ነው እንግዲህ በውሎ ገብ ለአንድ ሰዓት ያህል ፕሬዚደንት አረፍ ሞይን ካነጋገረን በኋላ ተመልሰን መጥተን ብላቴን ሌሊቱን በሙሉ ከሰራዊቱ ጋር ቁጭ ብለን የሚያስፈልገውን ነገር ፍርጥጥ አድርገን ተናግረን ተመልሰን እንመጣና ስናወቃ ደግሞ ሁኔታ እንደፈቀደ ደግሞ ወደ ጅቡቲም ወደ በርበራም እናመራለን በሚል አይነት መንገድ ለፓይለቱ ይህንን ትእዛዝ መስጠቴ ይታወቃል። መንግስቱ እና ተስፋዬ ብቻ ሳይሆኑ ሁኔታውን ሌሎችም ሰዎች ያውቃሉ እና እነከሌ ናቸው ብሎ ማለቱ በአሁኑ ጊዜ እንግዲህ የነሱ ሁኔታ የወደፊቱ ኢትዮጵያ ድል እና ምርትና ግዱ ስላልተየ የሶስም መጥቀስ አልፈልግም እንጂ ከመከላከያውም ካውንስል ወይም ምክር ቤት ከፖለቲካ ቢሮ አባላትም ለጉዳዩ አግባብ ያላቸው ከፍተኛ አመራር ላይ ያሉ ጓዶች ይህንን ያውቃሉ። ኬንያ የሄድኩበት ምክንያት የአሰብ በር በሻቢያ ቁጥጥር ስር የዋለ እንደሆነ ጠቅላላ እንግዲህ መገታትና መቆማችንና
ለጠላት ድል ሁኔታ የበለጠ ማመቸቱ ግልጽ በመሆኑ ምክንያት ሌላ የውጭ መገናኛ በር በማግኘት እና በመስራቅ በምዕራብ በደቡብ ተዘራይቶ ለካውንተር አታክም ለመልሶ ማጥቃት ዝግጅት የኬንያ የጅቡቲና የሰሜን ሶማሊያ መንግስት ከኛ ጋር መተባበር አስፈላጊነት በኔ ምስጢራዊ ተልእኮ አስረድቼ እና ሁኔታውን አመቻችቼ እንድመጣ ነው ተልእኮዬ። እና በዚህ ይሄንን እኔ ከልብ አመኘ ነው የተቀበልኩት። እነሱ ግን እንግዲህ እንደሚመስለኝ ለኔ መውጫ ነው ያደረጉት ማለት ነው። ምክንያቱም ገና ኬንያ ሲሄድ እኔ በሁለት ሰዓት ከሀያ በረራ ሲጀምር በሶስት ሰዓት እነሱ ስብሰባ እንደጀመሩ እዛ እንደደረስኩኝ በሰባት ሰዓት የእኔ ከስልጣን መውረድ ዜና እንደተነገረ ወዲያውኑ እንዲህ ምንድን ነው የተፈጠረው ብዬ ሁኔታውን ለማረጋገጥ ስልክ ስደውል የደረሰኝ መልእክት በኬንያ ኤምባሲ በኩል በታላቅ ሀዘን እና ጥልቅ በሆነ ስሜት ጓድ መንግስቱ ገላጋዎች እና የውጭ ኃይሎችም ባደረጉት ቅድመ ሁኔታና ተጽዕኖ እና ህዝቡም እኛም ስላመንበት በአሁኑ ጊዜ የእርሶ ከስልጣን መገለል ለሀገሪቱ ሰላም መፍትሄ ይሆናል ተብሎ ስለታመነበት ካሁን ጀምሮ እርሶ ወርደው በምትኮ በጥብቅ ጀነራል ተስፋዬ ርዕሰ ብሔር ሆናል የሚል ነው የደረሰኝ። እንግዲህ ቢያስፈልግ የተለዋወጠውን ነገር መነጋገር ይቻላል። ሁኔታውን ግልጽ እንደሆነ ባህሪው ይሄ ነው እና በዚህ ሁኔታ ነው እንጂ እኔ አልኮበለልኩም የሚያስኮበልልም ሁኔታም አልነበረም ዝግጅትም ይሄም አልነበረም። የደራው ጨዋታ የደራው ጨዋታ ለመሆኑ ሌሎችስ ምን ይላሉ?